بسم الله ووالد ومنفس قدوس أحد واملاك آمين بمن قستو في السامي بباري وخلفت ولات إيري اللبت ويمي ماين وربت بنفاسات لاي يوها دنقوانو چنتكلو يمي كتاتم يونزونوها برك إكمايس أنا دمنا جنو ويمسوونا قواترو يمي أمتاو تقمن يام بمبارك تنا بنقرقوار هاي لاسنتو በመላእክቶች በማጫቆልና በማፋጠን ወደ ላይ ወደ አየር የሚያሳርገው ወይም የሚያወጣው በመባረክት ብልጭልጭታና በነጎድጓድም የድምጽን ወጽውስታ ያስከመከመ ባራቱ ማይዘን ዓለም ኃይሉን ያሳየ ቸርነቱን ለመግለጽ ለዘርና ለመከር የተራበውንም ለማጥገብ የተጠማውን ለማርካት ለሰውም ለእንስሳም ለዳሁም ለባለጸጋውም ሁሉ ያዘንብላቸው ዘንድ ወደ ምድር ዝናብን የሚልከው ወይም የሚያዘንበው ያለና አጽኑ በሚሆን በእግዚአብሔር አብ በተለየ ስሙ ለዘላለም በእውነት እናምናለን። አዳምን ለማዳን ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሥጋዋን ለብሶ በፍጹም ተዋህዶ ሰው በመሆን ማደሪያው ተሆን ዘንድ ቅድመ ዓለም ይመረጣት ከያቄምና ከሐና ልጅ ከመቤታችን ከቅድስት ድንግል ማርያም የተወለደ ዳግመኛም ህማምና ዳዊ የሌለባት የሰላምና የደስታ ሀገር የምትሆን ወደ ቀደመ የክብር ቦታ ወደ ገነት በሰላም ያገባው ዘንድ በገዳም የተፈተነ በስጋው የታመመ የሞተ የተቀበረ ከእንቅልፍ እንደሚነቃ ግሩም በሚሆን በመለኮቱ ኃይል በሶስተኛውም ቀን ከሙታን ተለይቶ በተነሳ እግዚአብሔር ወልድ በተለየ ስሙ ለዘላለም በእውነት እናምናለን። በባህሪው መጉደል ወይም መጨመር ሳይኖርበት በመንግስቱ ካብ ከወልድ ጋር ትክክልም ይሆን በአምሳኛው ቀን በደብረ ጽዮን የጉባኤ አዳራሽ ወረደ በእጅ የማይዳሰስ ንብልባላዊ መጠጥ ይተቱት ዘንድ ለማዳ አይደለ ነገር ግን የክርስቶስ አፍራሰ መንግስቱ ወይም ደቀ መዛሙርቱ ጠጥተውት በሀገር ሁሉ ቋንቋ እንዲናገሩ ወቀተን የገለጸላቸው ያብና የወልድ የባህሪ ህይወታቸው በሚሆን በመንፈስ ቅዱስ በተለየ ስሙ ለዘላለም በእውነት እናምናለን። አሁንም እንደዚሁ በስም ሶስት ሲሆኑ በመለኮት በባህሪ በህልውና ወይም በአኗኗር በፈቃዳን እንዳምላክ ብለን በማመን በኢትዮጵያዊው ንጉስ በካሌብ ልጅ በአጼ ገብረ መስቀል ዘመነ መንግስት በልዩ ልዩ የዜማ ድርሰቱ ለኢትዮጵያ ብርሃንን ያበራላት ማህሌታዊው ቅዱስ ያሬድ በመንፈስ ቅዱስ እየተመራ በበቃትና በንቃት የደረሰውን የስምንቱ ቅዱሳን አባቶች መሪ የሆነ ብፁዕና ቅዱስ የእግዚአብሔር ፍጹም አገልጋይ የሚሆን አባ ዘሚካኤል በኋላ አቡነ አረጋዊ የተባለ የዚህን ዓለም ክብርና ብዕል ንቆ አጥቅቶ በትዕግስቱ ጽናት በትሩፋቱ ብዛት ያደረገውን ተምራት የሚናገር ይገሉን ዜና ለመጽሐፍ እንጀምራለን። ያባታችን ያቡነ አረጋዊ ጸሎቱ በረከቱ ሀብተ ረድኤቱ ከሁላችን ጋር ለዘላለም ጸንቶ ይኖር አሜን። ይህ ከንጦንስና ከመቃርስ ከጳቅሚስም የምንኩስና ወይም መንፈሳዊ ሀረግ አራተኛ ትውልድ የሆነ ያባዘ ሚካኤል ወይም አረጋዊ አነሳሱ ወይም አመጣጡ እንዲህ ነው። ዳግመኛም ይህ የእግዚአብሔር አገልጋይ የትውልዱ ነገር እንዲህ ነው። አባቱ ከሮም ነገስታት ወገን የሆነ ስሙ ይስሐቅ የተባለ ሲሆን የእናቱ ስም እድና ይባላል። ሁለቱም እውነተኞችና ታማኞች እግዚአብሔርን የሚፈሩና የሚያከብሩ ነበሩ። የመጀመሪያውን ጥበብ እግዚአብሔርን መፍራት ሕገ ኦሪትን ትምህርተ ነቢያትንና ቅዱሳት መጻሕፍትን እያስተማሩ አሳደጉት። እሱም በመንፈስ ቅዱስ ኃይል እየጸና እየበረታ ሄደ። ለተለተም ጧትና ማታ ወደ ቤተ ክርስቲያን እየሄደ ጸሎት ከመጸለይ ያቋርጥም ነበር። ሚስት ያገቡለት ዘንድ ፈልገው የተላላቀ ነገስታት ወገን የምትሆን ሚስት አጩለት። እሱ ግን ፈጽሞም ቢያለ ከጻንነቱ ጀምሮ በመንፈስ ቅዱስ እየተቃኘ አድጓልና ከብዙ ዘመን በኋላም አባታችን አቡነ ዘሚካኤል ወይም አቡነ አረጋዊ ከሮም ወደ ጽር ወይም ግሪክ ሀገር ታላቁን የመንፈሳዊ ማህበር ያቋቋመ ወይም የመሰረተ የመንኮሳት ሁሉ አባት የሚሆን አባ ጳቅሚስ የሚኖርባት
دوناس ودمت بار قدام متا كقدامو ما نقصات الماندو واغنيونا لجي هوي كوديت متال نوانتا هزانن دهونك ملكتال لونا لو سما متاتي كرومنو تابا بواك ميسمزن دي مفلقو نقرال لنينا لو نقرون مكسما بوهلا يا منوكسي ودا باب وكمي زند برغاتا نابزكتا كربو باب وكمي سم كمان برو تنستو بفصوم فكراك فوسامو يكزيا بيهر تساقا بسولا يدرو لنا كتلو مسلمن قداي وداني متال لالو ندان تندا باتي منوكو سوهن زند متجال لهالو لجهوي انتين قوس لجند مهون متان يمنغستو راشنهن منكوسا لمنوري جالها لنا لو أباتي هوي يمرر منغست هلا فيت أفينو نقرقن يمات تالفهون يمات تتفهون زلانا ما ويت منغست ورس زند فلق هلو غالو أباب واكمي سم يمنكو سنة أسراك ألا لا يدلم وداني يمتو بزو چمتا قست سنواتشو تسناك لوالنا لو أبازا ميكايلم أباب واكمي سن أباتي هوي فتنا درقلن ينا سنين مرمر تردا ويم تملكت علو أباب واكميسم أنتو راسكن براس فتنا لونا السمشي بقوبلو بقدامو كالو تمنكو ساتقارا لتكيتكن لفتنا تكمتا انقدي ياسكت من اندتنا كرنو يبازا ميكايلن ودا أباب واكميسي ممتاتون يمرسو النقر إنا سلامنكو سنناو ميتايكون كالمتايك إنا برار رازن ديكبال لجيهوي اسكيت اكيت فتن مصاف لغزابير تغجي وي ماغل غايل مهون بفكر كغزي ياسقدم نفسهن مرمر سونتهنم لهمامنا لچگر ازغاجي لالنا نغمنيام ورق بهسات كالتفتنه ورقنته سلم ما يتاوق سوم ونتنيانته طنكارانته ميلكاو يميدرسبت نصواته مكرا بتغس تقواقمو فتنون يالفن دهونه نوالو كدس هو أباتاتشن زي ميكايلم كدسان يفسهمو تندقار لونا يلاتشو منفساوي تغاد تملكتو لمنكو سنة يميابكو تننا ميسفلقو تنسراتة تمرتلو بفسهم لبوناو تغان الزبا ويمتمارا أوكا ترداب ما منم تكبلا أباب واكميسم سلايمانو تسعنات سلت أبايونا سلك أننتو جيغار غوددو كزيهم والا لبس من كسنناون على بسو ياباتو جين يابانتون سننا يابا مكار سناسكي ما ويمكو بباركا اكزيا بهير يانتان ماكلي لمن كسننا يبارك بلو باركو كامنو كسون بوهالا سمون زميكا يلبلو سيامو سملكن دراسو يتامنا لجهون اللت ابا زميكا يلم كتولد جمرو يمن كسننا ما عرقس كتكبل بكي زي درس ينبرو زمن اسرارات تامتنو كزي بوهلا بتالاك تغاد بس علو تنا بصوم تسمد بس اتتانا برغاتا تكمد وهم نورا سو يفتاري ونونا تنيا قدانا فلاقي نونا سنوهم بيها قرولو سكاباتوا قرروم درس تسمى نقرقن اني دكامانا حسابة وصونا سهون يزي تالاك سو يتروفاتون قرلنا قرزندن دي تجالنيال بمالتا السبقو نبيو داويد يساركان مكراتشو فتراتشو جيك بزونو بلون ده تناكره نكامون الناته قستون من ناقر ميتشالو ماننو تروفاتون الناقر لون ستانككون مرداتي ميتشالو من لبونا من عندبت السنو تاك من يام هوارياو سلتكي تسراتشو سوبات افيج امر اللاتشو لسيل تناقروا لنا اباتاتشنا بازا ميكايل كان بيسان النات زمنو يمنكو سننا معارك مكبلون بسامو غزي روم كبسان ودسو متو النسوم يكوستون تنيا وابا لك آنوس يهاجر قوسيا وابا يمعتانا چو ابا سهما كانسوكيا ابا قبا ككلكيا ابا فسي كهسيا ابا بنتاليون كروم ابا ليف ككيساريا نيهولو ابا باكميس كاللبت كدام درسو ابا تاچن زي ميكايلم وندموچون بايا چو غزي فسمو تدسته كتغنانيوم بوحالا سلامتا تسطاتو رسبرساچوم تك اقفو تساسامو كزي بوحالا لي وندموچ ابا باكميسن كبر اباتاچن هوي انيانما منكو سنالوت ابا باكميسن
ልጆቹ ሄ በሆኑ የምንኩስናን ቀንበር ለተሸከሙ ትችላላችሁን? አስጨናቂና ከባድም ነውና አላቸው። ነርሱም እግዚአብሔር ባንተ ጸሎት ስለሚረዳን አሁን እንችላለን ወደዚች በር እንገባ ዘንድ ይህ ህፃን መርቶ አመጣናልና አባቶ እኛንም እንደሱ አመንኩሰናሉት። ያን ጊዜም አባ ጳግሜ ሲመንኩስናውን አጽፋጎናጽፋቸውና አመነኮሳቸው ባረካቸውም ለእያንዳንዳቸውም ስማቸውን ሰየማቸው። ከዚህ በኋላ እኔ ስምንቱ ወንድሞች ራስን ዝቅ አድርጎ ለሌላው ክብር መስጠት አርመሞና ትዕግስትን ፍጹም ገንዘብ በማድረግ በትጋትና ያለመታከት የሥርዓተ ማኅበርን አመሠራረትና ግብረ ምንኩስናን በመማር ከመምህራቸው ከአባ ጳኩሚስ ጋር ለብዙ ዓመታት ተቀመጡ። እነዚህ ወንድሞችም አባታችን ዘሚካኤልን መንጋውንም በጥንቃቄ እንደሚጠብቅ መልካም እረኛ ወደዚች ጎዳና ለመራህን አንተ ታላቅ መባል ወይም ክብር ይገባሃል አሉት። ስለዚህም በስጋዊ እድሜው አነስተኛ ሲሆን ስለ ጥበቡ በመክሩና በእውቀቱ የልጅ አዋቂ ስለሆነ አረጋዊ ተባለ። የመንፈስ ቅዱስ የባለሟልነት ጸጋ ስላደረበት ሰውነቱ በእውቀት ተሞልቷልና አባ ጳኩሚስም የረፍቱ ሰዓት በደረሰ ጊዜ ከመንፈሳውያን ልጆቹ አንዱን ቴዎድሮስን አስጠርቶ ጽህሙን ያዝ በማድረግ ስጋዬን ወይም አጽሜን ከተከበረበት ከዚህ እንድታወጣ ወይንም እንድታፈልሳለው። ለቴዎድሮስ ግን ከተከበረበት ቦታ ወደ ሌላ ቦታ በድብቅ ወስዶ ወይም አዛውሮ እንዲቀብረው ያዘዘው መስሎት ነበረ። ሌላም ብዙ ብዙ ነገር ነግሮት በገዳሙ ውስጥም የሚኖሩትን አዎ መነኮሳት በማኅበሩ ሕግና ሥርዓት መሠረት ይጠብቃቸውና ያስተዳድራቸው ዘንድ አዘዘው። ቴዎድሮስም አባቴ ሆይ መልካም ነው፣ ያዘዝከኝን ሁሉ ፈጽማለሁ። ነገር ግን በሥርዓትህና በሕግህ ያጸናኝ ዘንድ ስለ እኔ ወደ ፈጣሪ ጸልይልኝ አለው። አባ ጳኩሚስም ልጄ ሆይ እምነት ይኖርህ ብቻ እንጂ ሁሉ ይደረግልሃል አለው። በዚህን ጊዜ ሰውነቱ ለእግዚአብሔር ስትገዛና ስታገለግል ከኖረች በኋላ በጽርዕ ወይም በግሪክ አገር በግንቦት 12 ቀን በእግዚአብሔር ቸርነት ቅድስት ነፍሱ ከሥጋው ተለየች። ከዚህ በኋላ አባ ቴዎድሮስና አባ አርሴስንዩን በአባ ጳኩሚስ ፈንታ የገዳማቱ አስተዳዳሪ አድርገው ሾሟቸው። ይልቁንም አባ ቴዎድሮስን በጣም አፈቀሩት። እሱ በእነሱ ዘንድ ታማኝነት ያለውና የቃሉ አነጋገር ወይም የትምህርቱ ጣዕም የብዙዎችን ሰውነት ታረካለችና። ስለዚህም ወንድሞች መነኮሳት በጣም ተደሰቱ። እንደ አባታቸው ወይም እንደ መምህራቸው ሕግና ሥርዓት የገዳሙን ሥርዓት ማኅበር መጠበቅ ወይም ማስተዳደር የሚችል መልካም እረኛ ወይም ማስተዳዳሪ አግኝተዋልና። አባ ቴዎድሮስም የእኒህ ስምንቱ ቅዱሳን ወንድሞች የእርስ በእርስ መዋደድና የጽድቃቸውን ሥራ ተመልክቶ እጅግ ተደሰተ። ይልቁንም ብፁዕ አባታችን ዘሚካኤልን ፈጽሞ ወደደው። ከቀድሞ ጀምሮ የእሱን ስነ ምግባር ያውቅ ነበርና ስለዚህም እንደ ልማዶ ከእነሱ ጋር በጾምና በጸሎት ተባብሮ ለመኖር ፈለገ። ከዚያም የአባታችን የዘሚካኤል እናቱ ንግሥት ድና የልጇን ዜና ሰምታ ወደ እሱ መጣች። ስለ እሷም እናት ንግሥት ድና መጥታለችና ና እንሂድና ሰላም ብላት አሉት። እሱም ስለ ክርስቶስ ስለ ከሷ ከእናቴ ተለይቻለሁና ፈጽሞ አልሄድም አላቸው። አባ ቴዎድሮስም ፈጥነ ወደ እናትህ ሂድ እንጂ ስለ አንተ ከሩቅ አገር መታለችና አለው። አባ ቴዎድሮስንም ጌታ ኢየሱስን እነሆ እናትህና ወንድሞች በውጭ ቁመው ይፈልጓል ባሉት ጊዜ የሰማይ አባቴን ፈቃድ ከሚፈጽሙ በስተቀር እናቴስ ወንድሞቼስ እህቶቼስ እነማን ናቸው ሲል በቅዱስ ወንጌል የተናገረውን አልሰማህምን? ስለሆነም ለመሄድ አልችልም አለው። እናቱ ንግሥት ድናም ልጄ ሆይ 9 ወር የተሸከመችህን ማኅፀኔን ወተት አጥብተው ያሳደጉህን ጡቶቼን አስበ ስለ ኃጢአቴ ያትናቀኝ አታቃለኝ። ልጄ ሆይ ለአንድ ጊዜ ፊትህን ታሳየኝ ዘንድ ወራሴ ርስቱ አድርጎ በመረጠ በፈጣሪ ያማጽናለሁ ስትላከችበት። ወንድሞች መነኮሳትም አባታችን ሆይ ይህንንስ አታድርግ፣ ክብሯንና ብልጽግናዋን ትታ ወደ አንተ የመጣችው በእናትህ ላይ ልብህንም አታስጨክን፣
ከጎዳና ወርቀት የተነሳ ያገኛትን ድካምና ከሰውነቷ የወረደውን ወዝ ወይም ላብ አስብ በማለት አጥብቀው ለመኑት። በዚህ ጊዜ ፈጥኖ በሩጫ ወደ እናቱ ሄደና ከተገናኙ በኋላ እናቴ ሆይ ከዚህ ምን አምጥቶሻል አላት። እናቱም እኔም እንዳንተ አልባሰ ምንኩስና ንጎና ጽፍ ስንድመጥቻለሁ አለችው። እሱም እናቱ እመነኩሳለሁ በማለት በተናገረችው አነጋገር እጅግ ተደሰተ። ፈጥኖም ወደ ገዳሙ ገባና ለአባ ቴዎድሮስ ነገረው። ከዚህ በኋላ አመንኩሰው ልብሰ ምንኩስና አጎናጽፈው ከቅዱሱ ከአባ ቴዎድሮስ እናት ጋር አስቀመጧት። የአባ ቴዎድሮስ እናት አስቀድማ መንኩሳ በገዳም ውስጥ ካሉ የሴት መነኮሳት ጋር ከዚያ ትኖር ነበርና፣ የአባ ጳኩሚስ እህትም እንደዚሁ መንኩሳ ከወንድሞች መነኮሳት ገዳም ትንሽ ራቅ ብሎ ከሚገኝ የሴት ገዳም የእህቶች መነኮሳት አስተዳዳሪ ሆና ከዚያ አለች። እሷም ለብዙዎች መነኮሳት እንደ እናት ሆናቸው ትኖር ነበረ። አባ ቴዎድሮስም በሴት ገዳም ለሚኖሩ ለእህቶች መነኮሳት እግዚአብሔርን የሚፈራ አረጋዊ ወይም ሽማግሌ የሆነ ስሙ ጴጥሮስ የተባለ ሰው ሾመላቸው። እሱ በአዋቂነቱና በአስተዋይነቱ እጅግ የከበረ ነውና በገዳሙ ውስጥ ከሚገኙ መነኮሳት መካከል እናቷ ወይም እህቷ ወይም ከዘመዶቿ ወገን ቢመጣ ከሽማግሌው ከጴጥሮስ ጋር ልከው ከዘመዶቿ ጋር እንድትገናኝ ያደርጋሉ። በዚያ ጊዜ ይቺ የአባታችን የዘሚካኤል እናት ከገዳሙ መነኮሳት ዘንድ ልዩ ልዩ መንፈሳዊ ትምህርቶችን ስትማር ቆየች። እግዚአብሔርንም በፍጹም ልቦናዋ የምትወድ ሆነች። እንደዚህ ሁሉ አባታችን ዘሚካኤል በኋላ አረጋዊ የተባለ በገዳሙ ውስጥም እግዚአብሔርን ሲያገለግል በቆየበት ጊዜ ሁሉ ለገዳሙ ቤተ ማህበር የሚላክበት ጊዜ ያለ፣ ለመምህሩ ለቅዱስ አባ ቴዎድሮስም የሚላክበት ጊዜ ያለ፣ በበጎ ሥራ እየበለጸገ ብዙውን ነገር በመተውና በማገልገል በጾምና በጸሎት ጸና። የተማራቸውንና የሚያውቃቸውን ወደ ጽድቅ ጎዳና የምትመራውንና መንፈሳዊ መርማሪዎችን ሁሉ ለወንድሞቹ ያስረዳ ነበረ። ሊም ወንድሞች መነኮሳት ከአባ ቴዎድሮስ ዘንድ ለሰባት ዓመታት ያህል ተቀመጡ። በዚያ ጊዜ ግን ገሪማ የተባለ አባ ይስሐቅ ከእነሱ ጋር አልነበረም። ከዚህም በኋላ እነዚህ ወንድሞች ወደ ሀገራቸው ተመልሰው ይሄዱ ዘንድ ፈልገው አባታቸው አባ ቴዎድሮስንና አባ አርሴስንዩን ስንበት ጠየቁ። በማኅበረ ገዳሙ የሚኖሩ ከተወደዱ ወንድሞቻቸውም ጋር ተሰነባበቱ። እነሱም እግዚአብሔር የፍቅር አንድነት ሸኟቸው። ከትውልድ ሀገራቸው ሮም ከደረሱም በኋላ ብዙ ድንቅ ድንቅ ታምራትን እያደረጉ በቀኖና በጾምና በጸሎት በብዙ ትጋት በዚች ሀገር ለጥቂት ጊዜ ተቀመጡ። ሀገራቸው ሮሜንም ከቅዱሳን አባቶቻቸው ዘንድ በተማሩት ትምህርት ወደ ቀናች ሃይማኖት መለሷት። ዳግመኛም በምድረ አዜብ ወይም ደቡብ ብሔረ ኢትዮጵያ የሚኖሩ ሰዎች ንጋጎችና መታሰቢያዋን የሚያደርጉ ነገሥታቶቿም ሃይማኖታቸው የቀና ስለመሆናቸው ጌታችን ኢየሱስ ክርስቶስ ለመቤታችን ለድንግል ማርያም አስራት የሆኗት ዘንድ በቃል ኪዳን እንደሰጣት በቅዱሳት መጻሕፍት አግኝተው ተረዱ። ይህ አባታችን አረጋዊም የቀናች ሃይማኖትን ቃል ያለ ድካምና ያለ ስንፍና ለሁሉ ያስተምር ነበረ። እሱ በመለኮት ጽዮንነት የታፈጠ ነውና ይልቁንም የማስተማር ጥበብና እውቀት የሐሳብ ጥልቀት ያለው ከመሆኑ የተነሳ የሚናገራቸው ቃላት ሁሉ የጣሙ የጣፈጡ ናቸው። ዓይኖቹ በትክክል ይመለከታሉ፣ ጆሮቹ ነቅተው ተክተው ይሰማሉ። ስለዚህም ሕዝቡ ሁሉ በሱ ቃል ለማመን በሱ ጎዳና ለመመራት አጥብቆ ይፈልጋል። እሱ ከራሱ ይልቅ ለብዙሃኑ ያስባልና። በዚያን ጊዜም አምላክን በወለደች በእመቤታችን በድንግል ማርያምና ጌታችን አስራት አድርጎ በሰጣት በዚያች አገር ማለት በኢትዮጵያ ፍቅር ልቡ ተነደፈ። ከዚህም በኋላ ማንም ሰው ሳያውቅና ሳያየው ከሁለቱ ደቀ መዛሙርቶቹ ጋር በሌሊት ወጥቶ ሄደ። ቅዱስ ሚካኤልም እየመራውና በክንፉ ተሸክሞት በዘመኑ ባሉት ንጉሥና ጳጳሱ ካሉበት አክሱም ከተማ ፈጥኖ አደረሰው። ያለ መምህራንና ያለ አስተማሪ ያመነች የዚችን አገር እምነቷንና የሥነ ሥርዓቷን ሁኔታ ተመለከተ። በዚያም ጥቂት ቀን ከተቀመጠ በኋላ
فتنو ود روميا هيدنا بيتوبيا باينو يتملكتوننا بجرومي سمون هنلو بزيالا لو هندموچو نگراچو هندموچوم كندبتو هنن قلب سمو گزي فتصمو تدستو سبرساچو منيام ودزي چاگر مهدان لبن تبابالو ينزي يكدسان لب بكرسو سايمانو تيسات ولافن تقاتلو لنا ويمتمو مقوى لنا يالاچون يمكل گياكا يزو كتابو تجاچونا كاكانا تجاچو گار كنواي كدساتنا كمصاف تجاچو گارا ديوم كمسل وغنو تجاچو گارا هنو فتنو وطتو سكدمو منگدوان بميوقات باباتاچن بزي ميكيل مرينت نغسونا باباسو كاللو بات اكسوم كتما درسوم نغسونا باباسوم لين كدسان بتملكتو گزي فتصمو تدستو سلام متاتاچوم هوني تابت اما دنقو لوكونم سلا سنه مغباراچونا سلا هيمانوتاچوم اجيغ ادرغو ودداچو انزيهم قدسان يامطاتاچو ويم يمطوبز زمن كايتوبيا نغستات ابراهنا صباح جمرو سدستنيا نغوس ينبره يسال ادبالج الاميدا بنغسه بامستنيا متلاينو نيم قدسان بزياو بمطوبز زمن بروم نغسو كميكنيو وندماچو كايساق زند لاكوبت يقرب وندماچو كمهونم بلاي نسو بتام يودت نبرنا ينغستات وغن اندمهوناچو متن اباتاچن زميكايلم لاباتاچن لي يساحق يهتلجنو ملكتوم اندادرسو 7 عامت بروم كنغسه بوالا منغستون تتو بلالي تنستو وطا ملاكو غبريلم تغلصلتنا برهانابي بهونه كنفو تشكمو قدسان اندموچو تسبسبو كميكنيمبت ماكسوم كتما كقمو بسوس ساعات ادرسو وندموچوم بايوت گزي يفصمو تدستو انگت لانگتم متقاقفو تساسامو مريري هنا ينافقوت لكسوم علقسو تلاقسو سلازي مني وندموچ ابيتو بچرنته هول گزي لمتسبسبن لگيتنته مسكانا لمنگستهم كبر يكبال ليالو باندنت اگزابيهرنا مسگنوت بزيان گزي ندنسو امنقوسوتنا اسكيما كچانولت بوحالا بانديتي صلوت بيت باندنتونو لصلوت تتمدو نغوسنا باباسوم سنه مغباراچون بتملكتونا انغاغراچون قلطفنا يقالاتوچاچون لذا ماذابايو گيزي فصمو اكبرواچو بزو دنق دنق تامراتن يادرغو قويو يسماي ملائكتم زوتر بالملئيت يغوبنواچو نمبره كيتاچننا املاكاچن يسوس كرسوس المزوتر يتغلص يغوبنياچو نمبره بصلوتاچو موت ياسنسالو لمص ياسنسالو اغاننت ياوتالو هور يابرالو ياندانداچو مهيمانوتاچون حايل اسايو كنسو مكاكل ترارا يافلسوالو بارونم كفلو درق منغدي كفتوالو طوات زرتو ماتامي سبسبو ويم يمياچدوالو يسنديونا زمرا ويم مندو بغرار زافلاي ابرايتو ويم ماهيدو يزافو قتل سايرغف بروچو مكزافو لاي سايودقو مرتو بچا يوردا باودماو لاي انديكماچ ويم انديقولل ميادرغوالو ودياوم سنديون لمكبريا سيمو ل 9 ساعات مسواي تقربان يادرسوالو بلموت ويم بارت دينغاي لاي يويرا تكل تكلو بزيانو كيسي صرقو لملمو تالاك زافكو هنا بوهالا بغزيابير فقاد غندو داركو قرطاو نافلتاو انشاتو نيم فلتو نم آند داو ساتو فمكو طاو بوهالا فمون بكاج انشاش وسدو لازت انساتي قداسي مايت انتيا درسوالو لابيتا كرسيانا غلغلو تيميو لنا لسراتا قربان ماكنا ونيا ويما زغا جايميون وهاو سايفر سبوان فيت ماي ويم هاي ميقدوالو كنسوم ماندو بارفه غيزي يسغاچو سراته غنزت بملائك تجي تكناوناله يلقونم قمنار زمتو كتلالا گدل اچيگ بتام يميبلت يدينگاي ام دكون زمادو زنبل بلو متتو سغاچون بكبر تكبلو بتراراو چاف لاي اسكزاري درس فصمو ساينقنقنا ساينناوز قط بلو قومو يگنيال يساوچون يمغنز ملكت اواكي ويم طببنيا اندسالو سل بدنگايو عمد لاي تسلو ويم تقرصو يتايال
ቆመውን ጸሎት በሚጸልዩበት ጊዜ አስሩ የእጆቻቸው ጣቶችና አስሩ የእግሮቻቸው ጣቶች እንደፋና የሚያበሩበትና እንደመብረቅ የሚብለጨለጩበት ጊዜ ያለ ሀገራችን ኢትዮጵያ ያላንዳቻ ዋሪያ ስብከት አስቀድማ በክርስቶስ እንዳመነችና በዚህም ምክንያት የልዕልናዋን ታሪክ ለዓለም ለማስተዋወቅ ፈጥነው ይሄዱዋሉ። የኢትዮጵያ ምድር በእነዚህ ቅዱሳን ክደተ እግር ተቀደሰች። ወስቷን በመመላለሳቸው አውራጃዎቿና አደባባዮቿ ሁሉ ታደሱ። እነዚህ ቅዱሳን ወደ ኢትዮጵያ በመግባታቸው ማዓዛ ትምርታቸው በየአውራጃዎቿ ተሰራጨ። የእምነቷንም መሰረት አጸኑ። የክብር አባታችን የአቡነ አረጋዊ ጸሎትና በረከቱ የእነዚህ ቅዱሳን ጸሎትና ቃል ኪዳን ሁሉ ከሁላችን ጋራ ለዘላለም ጸንቶ ይኖር አሜን።